اسلم اسلم النانو عند اسلم النانو يعني اوكي زيلاي زيلاي نو اون تشغر يميونو ارسو يميلوت عند هايمانوت نو يا هايمانوت يا اسلم النان هايمانوت كله يميكتل يا عالم حزب نو رايت يميلوت نغير كن هايمانوت لينور يميچلو اگر سينور نو ابسولوتلي نو اگر قايل اسجرسني ايشي اگر سينور نو اگر دگمو ایتوپیام امریکام سعودیم نو اگر اللهچو تروتاری اللهن هایمانوتو کاندو بوردر زلو ودلی لاو سیکایر کنیا ود سومالی سومالی نانیان کوان بزو گنینات اللهن بتلا بکالچروم ببهالوم بمنو تنستو عرب اگر سید وی تنستو پاکستان سیمتا بزو چگر اللهو کالچروی کایرال ایتوپیاوس ایه تکایره نو دي. اوكي عند ياك التايكوت ماشي يي ارسو التكايرم تمرتو يسلمناو تككلنياو تمرت ايتامارا نو سو تود تككلنياو يسلمنا هايمانوت منجد انديهد نو يميل لك لك نغرغن اهون بكالتشرو درجه ايتيوبياويت مياسنيو هايمانوتون كالتشرو نو باهالو نو ሃይማኖቱ ኢትዮጵያዊ የሚያደርገው አለዛማ እስልምና ሃይማኖት እንዳሉት እሱ 1.63 ቢሊዮን ህዝብ ዓለም ላይ አለ ያውሉ ተከታይ ነው ግን ኢትዮጵያዊ የሚያደርገው የተለየ የእስልምና ሃይማኖት ኢትዮጵያዊ ነው የሚያሰኘው ኢትዮጵያ ውስጥ ሆኖ ኢትዮጵያዊ ሆኗል ሃይማኖቱ ምን አይነት እስልምና ኢትዮጵያዊ እስልምና ሆኗል ያንን የሚያደርገው ባህሉና ካልቸሩ እስከሆነ ድረስ የራሳችን ባህል አለን እኛ ባህል ፊት የሚሸፈን ባህል የለንም بيتوبيا كالتشر سوري مياتر بحال يلنم بيتوبيا بحال اسلمنا هايمانوت تيمون وقاو درس اسكيا درس يميدر بحال يلنم ايهي كاوش يمتا ببحال يليلو تشون انفلونسر يهون نبتنو عالتك ايارا مالت تشالال عند ما استكاك يا هون يوسف ايه تككل عيد اللم سيريسلي فير عيد اللم مكنياتهم عندن يانا قريني امريكا متي تشالهون هايمانوتين الجنو يمتهوت قني تيوبيعونتين الرساهم اللوتهم جرسو يتم اقر بهون يتم مارسلام بنوتا عندسو هايمانوتو اللوتهم انتم كريستيان هون تيوبيع متهال كريستيانان التوكم ودي امريكا متهال اقر منجزيم لتنورم متيشلو የዛ አገር ህዝብ በፍትህና በእኩልነት ሲኖር ብቻ ነው ግላ አይደለም አቶ ነጅብ እኔ ኢትዮጵያዊ ሆኜ አሜሪካዊ ሆኜ መጥቼ እስላም መሆን ይችላልው ኦፍ ኮርስ አዎ ባህሌም ካልቸርም ሊለወጥ ይችላል የስ ግን ምን መሰለ ካል ኢትዮጵያም ያደርገኝ እኔ እዛች ሀገር ስለተወለድኩና ያቺን ሀገር ስለምወድ ብቻ ነው እዛ ሀገር ተወልጄ ያቺን ሀገር ባል ወድና በጠላት ለሷ መጥፎ ባስብ የኔ ኢትዮጵያዊነት መሆኑ ምንድነው እሱ ቁም ነገሩ ምን መሰለ ኢትዮጵያውያን ሙስሊሞች እንደ ማንኛውም ሃይማኖት ተከታዮች በነጻነት የፈለጉትን ትምርት ማስተማር እንዲፈቀድላቸው ያስፈልጋል ከውጭ የመጣ ባህል የሚሉት ነገር ትክክል አይደለም ሰው ወደ ሃይማኖቱ ስለመጣ ነው ሃይማኖት ባህልን እየለቀቀ አይባልም እኔ እህቶቻችን አቶ ነጅብ ይሄን ሰፋ አርገ ወደፊት እንነጋገርበታል ኦኬ በዚህ የሚያጠር ነገር አለ ኦኬ ዶክተር በቀደም ሲናገር ኦኬ ቀደም ሲናገሩ አቶ ነጅብ ሀበሽ የሚባሉት ሰውዬ ከዚህ ወጥተው ወደ ውጭ ሄደው የውጩን ይዘውብን መጥተው የውጩን ምን ማረግ ነው የሚፈልጉት ብለው ይነበረ አሁን ደግሞ የውጩ ወደ ኢትዮጵያ መምጣትና መማርና ማስተማት ችግር የለውም ይሉኛል ኖ እንደዛ አይደለም እሺ እኔ ምን ምልግርህ ሃይማኖታችን ቁርአን ነው ሱና ነው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱናዎች ናቸው which is ተጽፎ ከ1400 አመት በፊት ያለ ያንን ነው የሚማሩት ከውጭ መጣ የሚሉት ነገር የለም ነው ምለው ባህል የምትለው ነገር የማንኛውም ባህል አንሱሪ ማሳጠራልከኝ ሱሪ ከቁርጭምጭምት በላይ ይሁን የሚለው የሃይማኖቱ ነው ሌላ ነገር አይደለም ከውጭ ስለመጣ አይደለም እህቶች ጸጉራቸውን ይሸፍኑ የሚለው የሃይማኖቱ ነው እንጂ ከውጭ ስለመጣ አይደለም እንደዚህ አይነት ነገሩን የኛ ሀገር እኮ የባላገሩ ነው አይ ዶንት ኖ አንተ ታስተውስ እንደሆነ እኔ አስተውሳለሁ ይባላገሩ ሁሉ ግዜ ሱሪው አጭር ነው ይገበረው
ምክንያት አለው ይሄ ይሄን ስለአደረገ ከውጭ የመጣ ባህል ነው አይባል እኔ የምለው ምንድነው ሃይማኖታችንን በፈለግነው አይነት ማስተማር ይፈቀድልን አልሐበሽ የተባሉበት ምክንያት ተሐበሻ ስለሄዱ ነው እንጂ ከኢትዮጵያ ጋር የሚያገናኛቸው ነገር የለም ሰውየውንም seriously gene and the okay okay doctor ballata ምንድን ነው የምለው እንግዲህ ወንድማችን የሚነግሩን ምንድን ነው እኛ ሃይማኖቱን የተከተልነን ሃይማኖቱን ነው እንጂ የምንከተለው ሌላ ነገር የውጭ ይምጣ የውስጥ ነው የሚል ነገር ውስጥ አይደለም የምንገባው ሃይማኖቱን በመከተልነን ያለነው አሁን ይህንን አባባል እንደ እውነት ካመን ሪያሊቲ ግን ያለውን ሁኔታ ስናይ ያ ሪያሊቲ አይደለም ያለው ቨርዥን ኢንተርፕሬቴሽን ነው በየቦታው ያለው የእስልምናም እንደ ሌላው ሃይማኖት የዛ ቪክቲም ነው የኢንተርፕሬቴሽን የተለያየ ሰዎች ኢንተርፕሬት ያደረጉ የተለያየ ትርጉም ሰጥተውታል ለቃሉ ለመጽሐፉ ለቁርአኑ ማለት ነው ልክ እንደ መጽሐፍ ቅዱስም እንደሚደረግ ማለት ነው አሁን በፕሮቴስታንት ሃይማኖት ውስጥ ክርክር ሲደረግ የሚሉት ምንድነው እኛ ሃይማኖትን ተከተልን እንጂ ሌላ ነገር አይደለም ነው የሚሉት ኤግዛክትሊ ዘ ሴም ቲንግ እኮ ነው አሁንም እየተባለ ያለው ግን እስልምና መሆኑ ነው የተለየው ስታንዳርድ የሚባል ነገር አለ የትኛው ነው የትኛው የኢትዮጵያዊ ቨርዥን አለ ኢትዮጵያን ሊቅ ሊቃውንቶች አሉ በእስልምና የሚሆን በክርስትና የሚሆን በሁሉም ሃይማኖቶች እነኛ ምንድን ነው የሚሉት ኢትዮጵያኖቹ ምንድን ነው የሚሉት መጽሐፍ ቁርአን ታቦት አትከተል የሚል ቁርአን ላይ የተጻፈ ነገር የለም ቢከተሉ ግን ከእስልምና መንፈስ ውጪ ነው ወይ ወይስ ውጪ አይደለም እነኚህ ነገሮች ላይ እንደ ቢመልሱልኝ ምሁሮች ልክ ነው እስልምና ደግሞ ምሁሮችን ከፍተኛ ቦታ ነው የሚሰጠው ኢትዮጵያኖች ምሁሮች እኮ አሉ ቁርአንም ቢሆን እነሱ የሚሉት የነሱ ኢንተርፕሬቴሽን ምንድን ነው ይህንን ነው እንግዲህ ማሳረቅ አለብን ብዬ ማሰብና በዚህ ላይ እንደ ኮሜንት ቢሰጡበት እሳቸው በጣም ደስ ይለኛል አቶ ነጅብ እንግዲህ ያው እስልምናው ወሰን ዘሎ ሲሄድ ነው ችግር የሚያመጣው እና ያን እንዴት ነው የሚያዩት እንደ እንግዲህ ዶክተር በለጠ እንደተናገሩት አሁንም እኮ ቅድም ያልኩት ነው እስልምና አንድ ነው ልዩነት የለውም ኢንተርፕሬቴሽን ለተባለው እነዚህ አራት ስኩል ኦፍ ሶት አሉ ኢትዮጵያም ውስጥ አሉ ሻፊዒ ሐንበሊ ማሊኪ እና ሐነፊ የሚባሉ ስኩል ኦፍ ሶት ናቸው ለምሳሌ ከቁርአኑ ላይ አንድ ቨርዥን ይወሰድና ማለት አንድ አያ ወይም ምንድን ነው የሚባለው ቨርስ ይወሰድና ያቺ ቨርስ ሶስቱ እነዚህ አራቱ ስኩል ኦፍ ሶት የለም በእንደዚህ አይነት ነው የሚተረጎመው እንደዚህ አይነት ነው የሚተረጎመው መሰረቱን ግን አይለቅም እኔ የምለው በቁርአን ላይ ታቦት አትከተሉ ብቻ ሳይሆን በታቦት አታምልኩ ይለናል አፊኒሽድ ታቦት ምክንያቱም ታቦት ስለተከተለ ወይም አንድ ጊዜ የሚጨምር ማለት ታቦት ታቦት ስለተከተለ ኢትዮጵያን በጣም ዘንጀረስ ነው እኔ አይ ሪስፔክት ዩ ሪሊጅን የፈለከውን ብታመልክ ሙስሊሙ ሪስፔክት እንዲያደርግ ታዟል የማንንም ሃይማኖት ግን ያንን ሃይማኖት ኢሚሌት ማድረግ የለበትም አሁን እኮ ይሄን የሚባለው ያለው ትክክል አይደለም በእውነት ለመናገር ኢትዮጵያዊ ሙስሊም አገሩን ይወዳል not only ኢትዮጵያዊ ሙስሊም ሌላውም ሙስሊም ኢትዮጵያን መውደድ አለበት ኦኬ አቶ ነጅብ እኔ አንድ ኤክስፒሪየንስ ልንገሮት እሺ የቀዳማ ኃይለ ሥላሴ የተወለዱበት አገር ኤጀርሳ ነው አሃ ኤጀርሳ የሚባል አገር ውስጥ ቤተክርስቲያን አለ የተወለዱበት ቤተክርስቲያን ያ ቤተክርስቲያን የሚከፈተው በአመት 2 ቀን 3 ቀን ነው ምክንያቱም የክርስትና ማኝ በአካባቢው ስለሌለ እሺ ቤተክርስቲያኗን ቆጭ ብሎ የሚጠብቀው ያገሩ ዙሪያውን ሰውና እዛ የተቀጠረ የእስልምና ሰው ቤተክርስቲያን ውስጥ የሚኖር የእስልምና ሃይማኖት ተከታይ ነው ኦኬ ባህል ነው ካልቸር ነው ሪስፔክት ነው አይደለ
ስራ አይደለም እንደ ፕሮፌሽን ወስዶት ይሆናል እንደ ዘበኝነት በተክርስቲያኑ እንደው እርሶ በታሪክ እንደሰሙት እንደሚያዩት ነው ከዚህ በፊትም ብዙ ጊዜ በፖለቲካው ዓለም የእስልምና ሃይማኖት የክርስትና ሃይማኖት ነው ሚረዳን የለም ይያለ ቤተክርስቲያኑ ሰንስቶ ሲሄድ አትሄዱም ይያለ የክርስትና ሃይማኖቱን ያስቀረ ቤተክርስቲያን እየሰራ ያለ የእስልምና ሃይማኖት ያለበት ሀገር ነው ኢትዮጵያ እኔ ዮሴፍ አንድ ነው ይሄን እንደን ነው እና ኢትዮጵያዊነቱ እኮ የሚያረጋው ለየትም የሚያረጋው such a thing እኮ ነው no historical fact ማቀረብ ጥሩ ነው በኢትዮጵያ ውስጥ ሙስሊሙ ህብረተሰብ እኔ በ1974 ነው ከሀገር የወጣሁት በ74 በፈረንጆች አቆጣጥር እስከ 74 ድረስ ሙስሊሙ ህብረተሰብ حق ለመናገር በማንም ሀገር የሌለ ተጽኖ ነበረበት ለምሳሌ መስጊድ ለመስራት የፈለግን እንደሆን ከመዘጋጃ ቤት አይደለም ፈቃድ ምናወጣው ከቤተ ክህነት ነበር ይሄ ፋክት ያለ ፋክት ነው ግደለም ያለፈውን ታሪክ አንስቶ መጨቃጨቁ ጥሩ አይደለም ወደፊት ማየት ነው ያለብን ታሪክን አቶ ነጅብ እነዚህ ያሉትን ኢትዮጵያ ውስጥ 25 ሚሊዮን ህዝብ በነበረበት ሰዓት የኢትዮጵያ ቤተክርስቲያንና ሃይማኖት ሲሶ ግብር ለመንግስት የሚከፈልበት ሀገር በእንደዛ አይነት ሲቹዌሽን የእስልምናውም ቁጥር በዛ ሰዓት ያን ያህል እንዳልነበረ በ25 ሚሊዮን የሚያቆጥ ጉዳይ በዛ ሰዓት ያለውን ነገር ይዘን ይሄ ነው የተደረገው ብንል አሁን ሳውዲ አረቢያ ውስጥ የክርስትና ሃይማኖት ቤተክርስቲያን መሰራት አለበት መካ ብለን መጠየቅ ነው ክርስቲያኖች ካሉ እዛ መጠየቅ ይችላሉ they have the right ነው ራይት አይደለም እኮ ይሄ የመብት እና የራይት ጥያቄ ካለው ኮንዲሽን ጋር የማይገናኝ ከሆነ ሁልጊዜ መብት ራይት ይሰራል የማይሰራ ነገር መስራት አለበት ሪያሊቲው ነው ወይ አቶ ነጅብ ነው ወይ ሪያሊቲው ይቻላል ሪያሊቲው እኮ መለወጥ አለበት እንዴት ነው ሳውዲ አረቢያ መካ ውስጥ ሄደው ሪያሊቲን የሚቀይሩት ክርስቲያኖች ካሉ ይጠይቁ ሄደው ይሰራሉ መጠየቅ አይደል እንዴት ነው የሚቀየረው ነው ምሎት አይ ዶንት ኖ ክርስቲያኖች ካሉ ንገረኝ እኔ አሁን ለሳውዲ ኦኬ አቶ ነጅብም ዶክተር በነጅብም በሚቀጥለው ሳምንት ይሄንን ፓርቱ ብንቀጥለው ደስ ይለኛል ሁለታችሁም ቆይ በመጀመሪያን ቃል ግቡልኝ ቆይ ዶክተር ሰዓቴ ከመአለቁ በፊት ሁለታችሁን ቃል ግቡልኝ በሚቀጥለው ሳምንት ኦኬ ባለን ደቂቃ ውስጥ ለዶክተር በለጠ ሰጣለሁ ቀጥል ኦኬ እኔም ምለው ምንድነው መሰለ አንዳንድ ነገሮችን አሁን ለፖለቲካ ፍጆት ሲባል መናገር በጣም እንደው በመግምት ሀቀኝነትን ያጣ ነገር ነው ሂስቶሪካል ባክግራውንድ ነው ማለት ያለብን እስልምና ወደ ኢትዮጵያ ሲመጣ ምንድነው ኢትዮጵያ ውስጥ የነበረው ሁኔታ ክርስትና እኮ የነበረበት ነው የክርስቲያን ሀገር ነበር የሚባለው ከዛ